ሰላም ጤና ይስጥልኝ ክቡራን የኢትዮጵያ ሌተስ ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ይሁኑ፣ የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለሁ። እስከ ፍጻሜው አብረን ቆይ። የአሜሪካ መገናኛ ብዙሃን ኢራን የዩክሬኑን አውሮፕላን በስህተት ተኩሳ ጥላለች ሲሉ ተናገሩ። 176 ሰዎችን አሳፍሮ ሲጓዝ የነበረውና ንብረትነቱ የዩክሬን የሆነው አውሮፕላን በስህተት ተኩሳ የጣለችው ኢራን ነች ሲል የአሜሪካ የዜና ወኪል ዘግቧል። አንድ የአሜሪካ ከፍተኛ ኃላፊ ሲቢኤስ ለተባለው የዜና ድርጅት አሉት እንደተባለው ከሆነ ቦይንግ 737-800 አውሮፕላን በኢራን ሚሳይል ነው ተመቶ የወደቀው ብሏል። ዩክሬንም ቀደም ብላ አውሮፕላኑን እንዲከሰከስ ያደረገው ከኢራን የተተኮሰ ሚሳኤል ሊሆን እንደሚችል ግምት አስቀምጣ የነበረ ሲሆን ኢራን ግን ሊሆን አይችልም በማለት አጣጥለው ነበር። ሲቢኤስ የጠቀሳቸው ከፍተኛ የደህንነት ኃላፊ አውሮፕላኑን ያጠቁ የሁለት ሚሳኤሎች ድምፅ ከተሰማ በኋላ ሌላ ተጨማሪ ሶስተኛ ሚሳኤል እንደተከተለ ከሳተላይት የተገኘ መረጃ ይጠቁማል። በሌላ በኩል ኒውስ ዊክ በበኩሉ አንድ የፔንታጎን ከፍተኛ ኃላፊና የኢራቅ የደህንነት አባልን ጠቅሶ እንደዘገበው የዩክሬን አውሮፕላን ተመቶ የወደቀው ሩሲያ ባመረተችው ቶር በሚባል ሚሳኤል ነው። ፕሬዚዳንት ትራምፕ ትናንት ባስተላለፉት መልእክት ከዚህ አውሮፕላን ጋር በተገናኘ ጥርጣሬ ያለኝ የሆነ ሰው ስህተት ሳይሰራ አይቀርም ብለው ነበር። የዩክሬን ዓለም አቀፍ አየር መንገድ ንብረት የሆነው ቦይንግ አውሮፕላን ቴሄራን ከሚገኘው ኢማም ኮማይኒ አውሮፕላን ማረፊያ ከተነሳ ከጥቂት ደቂቃዎች በኋላ ነው የተከሰከሰው። አውሮፕላኑ ጉዞውን ወደ ዩክሬን ዋና ከተማ ኪዮቭ አድርጎ ነበር የተነሳው። አሜሪካ ከኢራን ጋር ድርድር ለማድረግ ዝግጁ ነች። አሜሪካና ኢራን የእርስ በርስ ጥላቻ ልውውጥ ባሳዩ ማግስት አሜሪካ ከኢራን ጋር ያለምንም ቅድመ ሁኔታ ወሳኝ ድርድር ለማድረግ ዝግጁ ነኝ ብላለች። አገሪቱ የኢራኑ ጄኔራል ቃሲም ሱሌማን ግድያ ራስን ለመከላከል የተወሰደ እርምጃ ነው ስትል ለመንግስታቱ ድርጅት በጻፈችው ደብዳቤ ላይ ገልጻለች። የጄኔራሏ መገደል ተከትሎ ኢራን ባጸፈው ኢራቅ ውስጥ በሚገኙት የአሜሪካ የጦር ሰፈሮች ላይ ሚሳኤሎች ተኩሳለች። ነገር ግን የደረሰ ጉዳት አለመኖሩ ተገልጿል። እርሷም በበኩሏ የወሰድኩት እርምጃ ራስን በራስ የመከላከል ነውም ብላለች። የሁለቱን አገራት ፍጥጫ ተከትሎ በዛሬው ዕለት የአሜሪካ የሕዝብ ተወካዮች ምክር ቤት አባላት ፕሬዚዳንት ትራምፕ በኢራን ላይ ጦርነት ለማወጅ ያላቸውን መብት የሚገድብ ድምፅ ለመስጠት ቀጠሮ መያዙም ታውቋል። አሜሪካ ለጸጥታው ምክር ቤት የጻፈችውን ደብዳቤ አስመልክቶ በተመድ የአገሪቱ አምባሳደር ኬሊ ክራፍት አሜሪካ ዓለም አቀፍ ሰላምና ደህንነትን አደጋ ላይ ላለመጣል ለድርድር ዝግጁ ነች በማለት ተናግረዋል። የኢራን የጦር ጄኔራል ግድያ ራስን የመከላከል እርምጃ መሆኑን አገሪቱ በደብዳቤዋ ላይ ጠቅሳ አሁንም ቢሆን ግን መካከለኛው ምስራቅ ውስጥ ያሏትን ዜጎች እና ፍላጎቶች ለማስጠበቅ አስፈላጊ ሆኖ ከተገኘ ተጨማሪ እርምጃ ልትወስድ እንደምትችል ገልጻለች። በተመድ የኢራን አምባሳደር መጂድ ታክት ራቬንጂ በበኩላቸው አሜሪካ ያቀረበችው የእንደራደር ጥያቄ በኢራን ላይ የከፋ የኢኮኖሚ ማዕቀብ እርምጃዎች እያጠናከረች ባለበት ወቅት በመሆኑ ተአሚነት የሌለው ነው ሲሉ አጣጥለውታል። አቶ ትዕግስቱ አወሉ ህወሓት እያካሄደ ባለው የሴራ ፖለቲካ ላለመሳተፍ ከፌዴራሊስት ኃይሎች ፎረምና ምክትል ሊቀመንበርነቴ ራሴን አግልያለሁ ሲሉ አቶ ትዕግስቱ አወል አስታወቁ። የአንድነትና ለፍትህና ለዲሞክራሲ ሊቀመንበር አቶ ትዕግስቱ አወሉ በህወሓት ተጋባዥነት ትግራይ ክልል ሄደው የፌዴራሊስት ኃይሎች ፎረም በመመስረት በምክትል ሊቀመንበርነት መመረጣቸውን ከኢዜአ ጋር ባደረጉት ቃለ መጠይቅ ተናግሯል። አቶ ትዕግስቱ አወሉ የተናገሩት ግብዣው በተደረገበት ወቅት ፎረሙ ሲመሰረት ዋና ዓላማ ያደረገው ህገ መንግስቱ እየፈረሰ ስለሆነ እናድን፣ ፌዴራሊዝም ስርዓቱም ወደ አህዳዊነት እየተቀየረ ነው በሚል መነሻ ነበር። ይሁን እንጂ ፌዴራሊስት ኃይሎች ፎረም ተብሎ እያዋቀረ ያለው አደረጃጀት ፍጹም ዲሞክራሲያዊ ያልሆነና የቀድሞውን ያረጀ አስተሳሰብ ያነገበ መሆኑን በመረዳቴ ከኃላፊነትና ከፎረሙ ለቅቄያለሁ። ህወሓት ያደራጀው የፌዴራሊስት ኃይሎች ፎረም ገና ህጋዊ እውቅና እና ሰነድ ያላገኘ ከመሆኑም በላይ
ትግሉ ለማካሄድ በየሚፈለግበት መንገድ የኃይል እርምጃን ጨምሮ ማንኛውንም አማራጭ እጠቀማለሁ የሚል ነው። በመሆኑም ይህ አካሄድ ቢመቻቸው እነርሱ የሚፈልጉት ብሔር ተኮር የሴራ ፌዴራሊዝም፣ ካልተቻለ ደግሞ የመነጠል ፖለቲካ ይዘው መንቀሳቀስ ነው። ይህ አካሄድ የትግራይን ሕዝብ ጨምሮ የኢትዮጵያ ሕዝብ ዳግም ሊያስለቅስ የተነሳ ነው። አሁን እየተካሄደ ያለውን ለውጥ አህዳዊ ነው ብለው የፈረጁት ሕዝቡን ለማነሳሳት የተጠቀሙበት ሴራ ነው። በመሆኑም የአንድነት ፓርቲ አሁን እየተተገበረ ካለው ፖለቲካዊ ለውጥ ጎን በዴሞክራሲያዊ መንገድ ለሀገርና ለሕዝብ የሚጠቅም ፖለቲካ እሳተፋለሁ እንጂ ይህንን ሴራ ፖለቲካ ልከተልም አልችልም ብለዋል። ማራቶን ሞተርስ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር በዛሬው ዕለት በሰጠው ጋዜጣዊ መግለጫ በኤሌክትሪክ የሚሰራ ተሽከርካሪዎችን በመጪዎቹ 3 ወራት መገጣጠም ይጀምራል። ማራቶን ሞተርስ የሃይንዳይ ምርቶች በመጪዎቹ 3 ወራት ለመገጣጠም የሚያስችለውን ዝግጅት እያደረገ ይገኛል። መኪናዎችን ለመገጣጠም የሚያስችሉ እቃዎችን ከውጭ የማስገባቱ የመጀመሪያ ምዕራፍ ስራ እየተከናወነ ይገኛል። ተሽከርካሪዎቹ በቀላሉ ቤት ውስጥ በሚገኝ ኤሌክትሪክ ሊሞሉ እንደሚችሉና ከመሆናቸው በላይ የመኪና ዘይቶችና ቅባቶች የማይጠቀሙ ናቸው። ይህም ሀገሪቱ መሰል ምርቶችን ከውጭ ለማስገባት የምታወጣውን የውጭ ምንዛሬ የሚያስቀር ነው። የሚገጣጠሙት ተሽከርካሪዎች በተመጣጣኝ ዋጋ ለገበያ ይቀርባሉ ተብሎ ይጠበቃል። 5% የኤክሳይዝ ታክስ ይጣልባቸውም ተብሏል። ሰላም ጤና ይስጥል። የሀገርንና የሕዝብን ሰላም ጸጥታና ደህንነት ለማስጠበቅ ግለሰቦችና ድርጅቶች ሀብትና ንብረታቸውን ለመጠበቅ የሚይዟቸው መሳሪያዎች በሕግና በስርዓት መተዳደር አስፈላጊ በመሆኑና በሀገር ደረጃ ወጥ የሆነ የጦር መሳሪያ አያያዝና ቁጥጥር ለማድረግ የሚያስችል ሕግ ባለመኖሩ በተለይም ከደርግ መፍረስ ጀምሮ ብዙ የጦር መሳሪያዎች ከሚገባው በላይ በህብረተሰቡ ውስጥ መሰራጨታቸው ክልሎች በየራሳቸው አሰራር እንዳመኑበትና እንደመሰላቸው ሲሰሩበት እንደቆዩ በመግለጽ በምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ የህጉን አስፈላጊነት አስረድተዋል። አዋጁም ሁሉንም ወደ መስመር ከማስገባት ፍላጎት የመነጨ ነው ብለዋል። አሁን ባለንበት ነባራዊ ሁኔታ ህገወጥ የጦር መሳሪያ ዝውውር የጨመረ ሲሆን በርካታ የጦር መሳሪያዎች እንደሚያዙና ሳይያዙ የሚገቡ የጦር መሳሪያዎች ስለሚኖሩ እነዚህ የጦር መሳሪያዎች ደግሞ ተገቢ ስርዓት ካልተበጀላቸው በስተቀር በጊዜ ሂደት የህብረተሰቡን የጸጥታ አካሉን ብሎም መንግስትን ለአደጋ የሚያጋልጡ በመሆናቸው አሁን እየተፈጠሩ ያሉ ኢመደበኛ አደረጃጀቶች ሳይቀሩ ህገወጥ የጦር መሳሪያና ሌሎች ጉዳት አድራሽ እቃዎችን የሚታጠቁበት ሁኔታ ስላለ ይህን ለመቆጣጠርና ስርዓት ለማስያዝ ይህን አዋጅ ማውጣት የሚያስገድድ በመሆኑ በህገወጥ ጦር መሳሪያዎችና ጉዳት አድራሽ እቃዎች እየተሰራ ያለው ወንጀል ከጊዜ ወደ ጊዜ እየጨመረ እንደመጣ በተለይ በህገ ወጥ የጦር መሳሪያዎች የሚፈጸሙ ወንጀሎችን ተከታትሎ ለመያዝና የምርመራ ስራዎችን አጠናክሮ ልባት ለመስጠትም በጣም አስቸጋሪ እንደሆነ ይህ ስርዓት ቢይዝ ወደ ተሻለ ደረጃ እንመጣለን የሚል እምነት ስላለ የምክር ቤቱን አባላት ያከራከረው ጉዳይ ገጀራ፣ ሜንጫ፣ ጦርና ቀስት ጉዳት አድራሽ መሳሪያዎች ተብለው መካተታቸው ሲሆን ከባህልና ከልማት ስራ ጋር ያገናኟቸውም አሉ። በሌላም በኩል በእነዚህ መሳሪያዎች እየደረሰ ካለው ጉዳት አንጻርም የተመለከቱትም የምክር ቤቱ አባላት አሉ። ከማህበረሰቡ ባህል ጋር የተያያዘ ነገር ከእለት የእለት እንቅስቃሴው ጋር ተያያዙ ያለው ሁኔታ እኔ በህግ የህጉ አካል እንዲሆን መደረጉ ተጋቢ መስሎ አይታየኝም። እነዚህ ፈንጂም ያልሆኑ ተተኳሽም ያልሆኑ ከህዝብ ኑሮ ጋር በተለየ መንገድ ቁርኝት ያላቸው ለልማት ስራዎችን የሚውሉ መሳሪያዎችን በዚህ ህግ ውስጥ ባይገቡ ጥሩ ነው። ለእነዚህ ጥያቄዎችም በሌሎች የምክር ቤት አባላት ምላሽ ተሰጥቶባቸዋል። መታወቃቸው ጥቅም ያስገኙልናል እንጂ ጥቅም እኮ አያሳጡም። ለእርሻ ከዋለ መንጫ መንጫ ይሆናል። ለእርሻ ከዋለ ወለ ወለ ይሆናል። አንገት ለመመንጠር ከዋለ፣ እግር ለመቁረጥ ከዋለ ከጦር መሳሪያነት ለይተን መግደል መግደል ነው። የማዕት ሺህ ሰዎቹን ህይወት እያጣን ነው።
ስለዚህ ህይወት እንከላከል ከተባለን መንግስት መቆጣጠር አለበት። በአዋጁ ብሔራዊ ፓርኮች ወይም ዱር እንስሳት መጠለያዎች አካባቢ የጦር መሳሪያ ይዞ መንቀሳቀስ ተከልክሏል። ይህ አዋጅ ከመጽናቱ በፊት በነበረው አስራር የተመዘገቡ የጦር መሳሪያዎች እንደገና ይመዘገባሉ። የጦር መሳሪያዎችን ከውጭ ሀገር የማስገባት፣ ከሀገር የማስወጣት፣ የመያዝ፣ የማከማቸት፣ የማዘዋወር፣ የማስተላለፍ ስልጣን የመንግስት ተቋማት ብቻ ሆኗል። በህገወጥ መንገድ የጦር መሳሪያ ሲያዘዋውር የተገኘ ተሽከርካሪ የሚሆን እንስሳም እንዲወረስ ህጉ ደንግጓል። አዋጁ ከዚህ እድሜ በላይ ያለ ሰው የጦር መሳሪያ ይዛል በሚልም ያስቀመጠው ገደብ የለም። የመደበኛ አደረጃጀቶች ተብሎ በህጉ የቀረበው እነማን ናቸው ተብሎ ለቀረበው ጥያቄም አቶ ተስፋዬ ዳባ ምላሽ ሰጥተዋል። የመደበኛ አደረጃጀቶች ምንድን ናቸው የሚለውን ነገር እዚህ ጋር በጣም ጥንቃቄ ያስፈልገዋል። ይህ መደበኛ አደረጃጀቶች ብዙ የጎበዝ አለቃዎች፣ የተደራጁ ሽፍታዎች አሉ። በየአካባቢ ተደራጅተው የጎበዝ አለቃ ሆነው ህብረተሰብን፣ የቀበሌን መዋቅርን፣ የመንግስትን ትንን ከነሱ በላይ ኦቨርራይድ እያደረጉ ያሉትን ነው እንጂ በሁለት ተቃውሞና አራት ድምጽ ተአቅቦ በእለቱ ከተገኘው 282 ጉባኤተኛ በአብላጫ ድምጽ የጸደቀው የጦር መሳሪያ አስተዳደርና ቁጥጥር አዋጅ ህዝቡ በሂደት መሳሪያ መያዝ ጥቅም እንደሌለው በማመን ሰላሙንም መንግስት ያስጠብቅልኛል የሚል መተማመን እንዲፈጥር ያለመ እንደሆነም ተነግሯል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨነኝ ከአዲስ አበባ።